አብዛኛው ህዝብ ለምንድን ነው በወሎ በኩል ጦርነቱ የበረታው? ለምንድን ነው ጦርነቱ ወሎን ያጠቃው? ወሎን የወሎን ህዝብ ያፈናቀለው ብለን بنነሳ ሁለት መሰረታዊ ምክንያቶች አሉ። TPLF ስትራቴጂ በጥልቀት ማጥቃት የሚባል ነው። በጥልቀት ማጥቃት ማለት ከበቀሌ ተነስቶ እስካሁን እስከ ደረሰበት ሰሜን ሸዋ ድረስ። ነገር ግን ከኋላ የሚጠብቀው ነገር የለም። ወደፊትም መሄድ አይችልም። ወደ ኋላ መመለስ አይችልም። አጣብቂኝ ውስጥ ገብቶ ነው ያለው። ወደ ደቡብ ጎንደር ለማጥቃት የተደረገው ሙከራ በተለይ ነፋስ መውጫ ላይ ደብረ ዘቢጥ ላይ ደብረ ታቦር ላይ የተካሄደው ጦርነት አላስፈላጊ መስዋዕትነትና አላስፈላጊ ጦርነት ነበር። የህዝቡ የተዋጊነት ባህሪ ጋይንት የሚባለው ህዝብ በጣም ተዋጊ ህዝብ ነው። በጣም ተዋጊ ህዝብ ነው። መሬቱ ተዋጊ ነው። ህዝቡ ተዋጊ ነው። የመንግስት ድጋፍ ያለው ነው። እዚህ ቦታ ላይ የጦርን ወስደ ማፍሰስ ውጤት አልባ አድርጓቸዋል። ስለዚህ ሶስት ወታደር ገሎ አንድ ወታደር ማዳን ከቻለ በጣም ትልቅ ስትራቴጂ ነው። እነሱ ግን 50 ሺህ ሰው አፍስሰው አምስት የማትሞላ ቦታዎችን ለማያዝ ካደረጉ የሰው ኪሳራ ይታይባቸዋል ማለት ነው። ሰዎች ወደ ቦታቸው ባስቸኳይ መመለስ አለባቸው። ወደ ተፈናቀሉበት ስፍራ መመለስ አለባቸው። ይሄ ለጦርነቱ ራሱ ማጠር ውጤታማነት በጣም አስፈላጊ ነው ብዬ አምናለሁ። አፍሪካ መንግስት በዚህ ዘመን እንደዚህ አይነት ፌልድ መንግስት ታይቶ አይታወቅም። በአሜሪካ አፍጋኒስታን ውስጥ ጥለው የወጡት የጦር ኃይል መጠን ፈጽሞ የማይታሰብ ነው። አፓቺ ሄሊኮፕተርን ነው ለታሊባን ታጣቂዎች ትተው የወጡት። ትልቅ ውርደት የደረሰበት መንግስት ነው። አንድም አሜሪካዊ ግን አሜሪካንን የአሜሪካን መንግስት ሲነቅፍ አትሰማው። የኢትዮጵያ ዳያስፖራ ለኢትዮጵያ የቆሞናል። በታሪክ ውስጥ እንደዚህ አይነት እንቅስቃሴ ተደርጎ ማይታወቅ። ባዶዋ አባቶቻችን የሰሩትን ጀግንነት ደግመን የምንፈጽምበት እድል እግዚአብሔር ደግሞ ሰጥቶናል። ሰላም ጤና ይስጥልኝ። ውድ አንዳፍታ ኮርነር በአለም ዙሪያ ያላችሁ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። አንዳፍታ ኮርነር በሀገራችን ወቅታዊ ጉዳይ ላይ ለትውልድ ይጠቅማል የሚሉ ሐሳቦችን እንግዶችን ወደ ስቱዲዮ በመጋበዝ በተለያየ ጉዳይ ውይይት እናደርጋለን። ያው ሀገራችን እንደምታውቁት በህግ በማስከበር በህልውና ዘመቻ ላይ ትገኛለች። ይህንን በተመለከተ ደግሞ ሙያዊ ትንታኔ እንዲሰጡን አቶ ኤፍሬም ዘርፉን ዛሬ በስቱዲዮ ጋብዘናል። አቶ ኤፍሬም ዘርፉን ለማስተዋወቅ የቀድሞ ጦር አባል ናቸው። በሀገር ውስጥና በውጭ ከፍተኛ ወታደራዊ ስልጠና በመውሰድ ለ12 ዓመት በላይ ደግሞ ሰራዊትን በማገልገል የሚሰሩ ያገለገሉ ግለሰብ ናቸው። በምስራቅ ጀርመንና በራሻ ወይ በሶቪየት ህብረት ከፍተኛ የሆነ ወታደራዊ ስልጠና በመውሰድ ሀገራቸውን አገልግለዋል። በዛ በተጨማሪ ደግሞ በተለያዩ ተቋማት ጋር በመሆን ከአሜሪካኖች፣ ከኬንያኖች፣ ከተለያዩ ዓለም አቀፍ ድርጅቶች ጋር በመስራት ላይ ጊዜያቸውን ሰውተው እየሰሩ ረጅም ጊዜ አሳልፈዋል። በተጨማሪ ደግሞ በአሁን ሰዓት ደግሞ በሚገርም ሁኔታ ወጣቶችን ለትውልድ ኮትኩቶ በማቅረብ ታች ላይ በመውረድ ሀገራዊ ግዴታቸውን እየተወጡ ይገኛሉ። አቶ ኤፍሬምን በዚህ ሚያል ካስተዋወቅን ዛሬ ከአቶ ኤፍሬም ጋር ልናወራ ያሰብንባቸው ሶስት አንኳር ጉዳዮች አሉን። እነሱም የወሎ ግንባር፣ የውጭ ተጽዕኖና ኢትዮጵያ እና ኢትዮጵያ ባህር ኃይል በሚለው ላይ ሙያዊ ትንታኔ ይሰጡናል። አቶ ኤፍሬም እንግዲህ እቺን ያለ እርስዎን በፈራር ካስተዋወቅኩኝ እንግዲህ አርገን ስንጋብዙት በፍጹም ፈቃደኝነት በአንዳፍታ ኮርነር ስለተገኙ እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ። መልካም። እንግዲህ ወቅታዊ ጉዳይ ላይ ትኩረት እናደርግ ብለን ነውና የወሎ ግንባር ወይንም ወሎ ላይ ያለውን እንቅስቃሴ ይታዘባሉ። እርሶ ደግሞ በወሎ በቀድሞ ጦር ላይ ከፍተኛ ስራ ከሚሊተሪ ጋር በመሆን ይሰሩ እንደነበረ አውቃለሁ። እስቲ ስለ ወሎ ግንባር፣ ስለ ወሎ የጦር ስትራቴጂ አቀማመጥ ላይ ትንሽ ሙያ አስተያየት ይሰጡ። እንግዲህ ወሎ ክፍለ ሀገር በነበርኩበት ጊዜ በ1974 ጀምሮ ማለት ነው የወሎ ክፍለ ሀገር ጢጣ ወሎ አሰብ ንዑስ አንደኛ ክፍለ ጦር የሚባል
መምሪያ ነበረ ሳጢጣ መምሪያ ውስጥ የወሎ አሰብ ንዑስ ማለት ወሎን አሰብን የሚያጠቃልል የጦር ክፍል ነበር ያ ኮማንድ ፖስቱ ጢጣ ቢሆንም ቀዳሚ መምሪያው ደግሞ አንዳንድ ጊዜ ማይጨው አንዳንድ ጊዜ አላማጣ ይሆን ነበር ኮምቦልቻ ላይ ደግሞ የጦር ሄሊኮፕተሮች እና የጦር ጀቶች የቃማጓጓዣ ሄሊኮፕተሮች እና የመድፈኛ ሰራዊት ነበረ እነዚህን ሁሉ በማስተባበር ስራ ላይ ነበር በአጠቃላይ ወሎ ክፍለ ሀገር ብዙ ወዳጆች ያፈራውበት ብዙ ዘመዶች ያገኘውበት ከምድሩን የምድርቱን ገጽታ ባየርም በመድርም ለማወቅ ብዙ እድል ያገኘውበት አጋጣሚዎች የተፈጠሩበት ነው በቃኝ አይሮፕላኖች የወሎን ምድር እንዞር ነበር እስከ አበርገሌ የተሰማራ ሰራዊት ነበርን በዚህ በኩል እስከ ማይጨው የተሰማራ ሰራዊት ነበርን በመስራቅ በኩል ደግሞ እስከ አሰብ ጢኦ እስከሚባል መርሳ ፋጡማ እስከሚባል የኢትዮጵያ ጦር ወደብ የተሰማራ ጦር ነበርን ከባህር ኃይል ጋር ደግሞ ባለን ግንኙነት ከራስ ካሳር እስከ ራስ ዱሜራ 1000 ኪሎ ሜትር የሚሆን የባህር ክልል ነበርን በዛ ክልል ውስጥ የሚንቀሳቀሱ የባህር ኃይል ላንድ ክራፍቶች ነበሩ በነሱ ላይ ከባህር ኃይል ከአየር ኃይል ከምድር ጦር የተውጣጣ የአሰብ ህብረት ዘመቻ መምሪያ የሚባል ደግሞ ኮማንድ ፖስት ነበር በእነዚህ ሁሉ ቦታዎች ላይ ለ12 ዓመት የመስራት እድል አጋጥሞኛል በተለይ ስለ ወሎ ስለጠየከኝ ጉዳይ የወሎ ምድር አብዛኛው በተራራ ገጸ ምድሩ በተራራ የተሞላ ነው ያንዳንዱን ተራራ ከፍታ ማውቅ መስለኛል ያው ባየር ቅኝት በዞርንባት ሾው ግዚያቶች መሬቱን በሚገባ ያጠናሁት ይመስለኛል ከዞብል ተራራ እስከ ጨርጨር ባለው መንገድ እንደገና ኢቭን ደሴ ከተማን እንኳን ብታይ ጦሳ የሚባል ትልቅ ተራራ አለ ወታደራዊ ጠቀሜታ ያለው ተራራ ማለት ነው የጢጣ ጦር ሰፈር እንደዚሁ ከፍተኛ የወታደራዊ ጥቅም የነበረው ቦታ ነው ከወታደራዊ ጥቅም አንፃር ብዙ ጊዜ ያው በህዝብ እንደሚታወቀው እከሌ ከተማ ተለቀቀ እከሌ ከተማ ህዝብ ተፈናቀለ ብቻ እንጂ ምን አይነት ምን ያህል ወታደራዊ ጠቀሜታ አለው ያ ቦታ ብለን ብንል በወታደራዊ ጠቀሜታ አንፃር አንመዝነው ብዙ አብዛኛው ሰላማዊ ሰው ከወታደራዊ ጠቀሜታ አይመዝም አሁን ግን መከላከያን እየመሩ ያሉ ሰዎች ብዙ የሚያውቁ ብዙ የጦር አዋቂዎች እንዳሉበት አውቃለሁ ንሱ ወታደራዊ ጠቀሜታ ያላቸው ቦታዎች ይዞ በመቆየትና ለቀጣይ ውጊያቸው ጠቃሚ ነው ብለው ያመኑባቸውን ስፍራዎች በቁጥጥር ስር አቆይተው ለጦር ውጤታማነት እየተጠቀሙበት እንዳላቃሉ በጦር አመራሮችም ያሉት ያኔ በእኛ ጊዜም አብረውን የነበሩ የጦር አመራሮች አሁንም ዛሬ በጦር አመራርነት ያሉ ማቃቸው ጀነራሎች አሉ። እነሱ ጦርነቱ በራሳቸው መንገድ እየመሩት ነው ያሉት በእውቀት እየመሩት ነው ያሉት በእነሱ ላይ ምንም አይነት እንትን የለም ነገር ግን ህዝቡ በተለይ የወሎ ህዝብ በቅርብ ስለማቀው አብዛኛው ህዝብ ለምንድነው በወሎ በኩል ጦርነቱ የበረታው ለምንድነው ጦርነቱ ወሎን ያጠቃው ወሎን የወሎን ህዝብ ያፈናቀለው ብለን ብንነሳ ሁለት መሰረታዊ ምክንያቶች አሉ አንዱ ተፈጥሯዊ ምክንያት ነው ያም ምክንያት ምንድነው የህዝቡ አሰፋፈር ከተማን የመሰረተበት መንገድ ወታደራዊ አይደለም ያ ወሎ እንደሚታወቀው በንግድ በተለያዩ የንግድ እንቅስቃሴዎች ድሮ ሲራራ ነጋዴ የምንለው ከዛ ጀምሮ እስካሁን ባለው ታሪኩ በንግድ የሚታወቅ አገር ነው አብዛኛው ህዝብ በንግድ በርሻ የሚታወቅ ነው ወታደራዊ ጠቀሜታ ያላቸው መሬቶች ላይ አይደለም ከተሞች የተመሰረቱት ከተሞች የተመሰረቱት በንግድና በርሻ ግባት አቅርቦት ላይ በተመሰረተ ነው የተመሰረቱትና ከተሞች ይለቀቁ ህዝብ ይፈናቀላል ልክ ነው ግን ምን ያህል ለምሳሌ አለኝ ባጭሩ ብነግር የግራካሶ ከተማ ግራካሶ የሚባለው ባላማጣና በኮረም መሃል ያለ ተራራ ነው ግራካሶን ለቀ አላማጣ ከተማን ተብቃለው ብትል አይሆንም ግራካሶ ከተማውን የሚቆጣጠር ትልቅ ስትራቴጂካል መሬት ነው እኛ አላማጣ ላይ ቀዳሚ መምሪያ ጦር ነበርን በዛ ጊዜና ቀዳሚ መምሪያው ጦር አላማጣ ሆኖ እስከ ኮረም ድረስ ያለ ጦር ነበርን ስለዚህ ለአላማጣ ዋስትና የሚሰጠው ኮረም ነው ማለት ነው ግራካሶ ነው ማለት ነው በዚህ በኩል ጨርጨር መሆኒ እያለ እስከ ሄዋኔ ከተማ ድረስ የሚሄድ ደግሞ መሬቱን ተከትሎ የሚሄድ ማለት ረባዳውን የቆላማውን ቦታ ይዞ የሚሄድ መንገድ አለ ያኛው መንገድ ደግሞ
ለጎሬላ ውጊያ ወይም ደግሞ ለሽምቅ ውጊያ ፈጽሞ የማይመች መሬት ነው። በዛ አቅጣጫ ምንም አይነት ጦርነት ይመጣል ተብሎ አይታሰብም። ምክንያቱም አሁን የገጠመን ጦርነት ተለዋዋጭ ነው፣ ዳይናሚክ ነው። እነሱም ራሳቸው ቀጣይ ፕላናቸውን የሚያቆት አይመስለኝም። እንኳንስ የኛ ጦር እነሱን ተረርቶ በእነሱ አቅጣጫ ሊዋጋ ቀርቶ እነሱ ራሳቸው በሁኔ እንደ ሁኔታው እንደ ጦርነቱ ሁኔታ ነገሮችን እየለዋወጡ እየተዋጉ ስላሉት የኛ ጦር ደግሞ ስንቅ ትጥቅ ይዞ የሚንቀሳቀስ በመሆኑ በእነሱ ሞቢሊቲ እንዲንቀሳቀስ መጠበቅ አይቻልም። ነገር ግን ወታደራዊ መሬቶችን ጠቃሚ ወታደራዊ መሬቶችን ይዞ በመቆየት ለዘላቂ የጦርነት ውጤታማ የሚያደርገውን ስራ እየሰራ እንዳላምናለሁ። አሁንም እየተካሄደ ያለው ከዛ አንጻር ነው። ነገር ግን የቲፒኤልኤፍ ስትራቴጂ በጥልቀት ማጥቃት የሚባል ነው። በጥልቀት ማጥቃት ማለት ከመቀሌ ተነስተው እስካሁን እስከደረሰበት ሰሜን ሸዋ ድረስ። ነገር ግን ከኋላ የሚጠብቀው ነገር የለም። ወደፊትም መሄድ አይችልም፣ ወደ ኋላ መመለስ አይችልም። አጣብቂኝ ውስጥ ገብቶ ነው ያለው። ተጠያቂነት ስለሌለው እንጂ ይህንን ጦርነት የመራበት መንገድ ትክክለኛ የጦር አመራር የሰጠበት አይደለም። ነገር ግን ማንም የሚጠይቀው አካል ስለሌለ ጦርነቱን እንደፈለገው እያካሄደው ነው ያለው። ግዛቱን እንደፈለገ እያስፋፋ ነው ያለው። ከተሞችን እያሸበረ እያስለቀቀ ህዝቡን በማፈናቀል ላይ ነው ያለው። በኢኮኖሚ በህዝብን በማፈናቀል ብዙ ጉዳት ሊያመጣ ይችላል። ግን ከወታደራዊ ጥቅም አንጻር ምንድን ነው ያገኘው ብለህ ብትለኝ ያገኘው ነገር በብዙ በተከፈለው መስዋዕትነት ልክ ውጤት አላገኙም ብዬ ነው ማምነው። እና ጦርነቱ ተጠያቂነት ያለበት ቢሆን ያን ጦርነት እንዲመራ የፈቀደው ህዝብ ጦርነቱን የመሩትን ሰዎች ለፍርድ ማቅረብ አለበት ብዬ አምናለሁ። ምክንያቱም ብዙ መስዋዕትነት ብዙም አልተገቢ ያልሆኑ መስዋዕትነቶች የተከፈለበት ብዙ ንብረት የወደመበት ብዙ የልማት ተቋሞች መሰረተ ልማቶች የወደሙበት እንደመሆኑ ይህንን አያለው። እንግዲህ የወሎ ክፍለ ሀገርን ሳ ሁለተኛው ፖይንቴ የህዝቡን የወሎ ህዝብ እንዳለ በአጠቃላይ ስንመለከተው ህዝቡ እንግዳ ተቀባይ፣ ሰውን በፍቅር የሚያምን አብሮ የኖረውን አሳልፎ መስጠት የማይፈልግ ህዝብ ነው። ይሄ ህዝብ ይሄ በዚህ ባህሪ ምክንያት ተጎድቷል ብዬ አምናለሁ። ይህንን ህዝብ መጉዳት ያው በሃይማኖታዊ ጉዳይ ልትጠይቀው ብትችልም፣ ነገር ግን ለዚህ ጦርነት ዋጋ በማስከፈሉ በኩል የህዝቡ ባህሪ ትልቅ ዋጋ አስከፍሏል ብዬ አስባለሁ። በከተማው ላይ በደሴ ከተማ ላይ በኮምቦልቻ ከተማ ላይ የታየውን ነገር ስንሰማ በጣም እጅግ የሚያሳዝን ነው። አብሮ የኖሩ ወዳጆቻቸው ነው ተመልሰው ጠላት ሆነው እየጠቆሙ ሲያስወጓቸውና ሲያስገድሏቸው ያየ ነው። ይሄ እንግዲህ በህዝቦች መካከል ምን ያህል መሸካከር ይፈጥራል፣ እንደገና ለዘለቄታው ምን ችግር ያመጣል? ይህንን ለጸሐፊዎችና ለደራሲዎች ለታሪክ ጸሐፊያን እንተውና ይህንን ወደፊት እንዴት አድርገን አስማምተን እናኖራለን የሚለው የአሁኑ ፖለቲሻኖች የሚመልሱ ሳይሆን የወደፊት ፖለቲሻኖች ታዳጊዎች ገና ተነስተው ወደፊት ይህንን ሁለት ህዝብ ይህንን የተጋጨ ህዝብ ይህንን የተጋጨ ደም የተፋሰሰ ህዝብ እንዴት አድርገን ነው ወደ ቀደመው ህብረትና ስምምነት የምናመጣው የሚል ትልቅ ስራ ያስፈልጋል ብዬ አስባለሁ። ይህንን ነው እንግዲህ ስለ ወሎ ክፍለ ሀገር መናገር የምችለው። መልካም። እንግዲህ ጦርነቱ እየተከናወነ ያለበትን ስትራቴጂ እያወራን ነው። እርሶ ሲናገሩ ህወሓት ቲፒኤልኤፍ በጥልቀት የማጥቃት ስትራቴጂ በመጠቀም አሁን የደረሰበት እስከ ሰሜን ሸዋ ድረስ ያው እንደደረሰና የተለያየ ሙከራ እያደረገ እንደሆነ ግልጽ ነው። በዚህ ሁኔታ ውስጥ ግን ይህንን ጦር የሚመሩት የተለያዩ የጦር መሪዎች አንዳንዶቹ ያው እጃቸውን እየሰጡ አንዳንዶቹም እየተሰዉ እንደ የአፍሪካ የጦር መሪ ወይም የጦር ጀነራል የሚባል እና አቶ ጻድቃን ግን በሁለት ሳምንት አዲስ አበባ እንገባለን ብለው ያው አልፎ እኔ እና እርሱም እየተወያየን ነው። እና ምን አይነት የጦር ስትራቴጂ ነው የሚጠቀሙት? በጣም ወጣቶች፣ ህጻናቶች፣ ትውልድ መቅረጽ ትውልድን መረከም ይጋም። ለምሳሌ ሴት ህጻን ወጣት 16 ዓመት ልጅ እስከ 21 ዓመት የሆኑ ህጻን ሴቶች በጣም ጦርነቱ ብዙ ይሳተፋሉ፣ ወጣቶች ይሳተፋሉ። የጦር ልምድ የላቸው ከትምህርት ቤት ወጥተው ነው። እነዚህ ናቸው እንግዲህ የትግራይ ሰራዊት ተብለው አብዛኞቹ ወደ ጦር ግንባር የመጡት። የእኛ ጦር ግን በአብዛኛው በወጣቶች የተገነባ ለአፍሪካ ትልቅ የጦር የጀርባ አጥንት በመሆን በተለያየ ዓለምም ያስመሰከረ ነው። እና
ምን አይነት የጦር ስትራቴጂ ነው እየተጠቀሙ ያሉት? ሁለተኛስ ይሄንስ ጦርነት ብዙ ጊዜ ሲነገር ስለሰማው ነው ወሎ የቲፒኤልኤፍ መቀበሪያ ነው የሚባለውስ በምን አይነት ሁኔታ ነው እንደዚህ ምን ወያል? በርግጥ ማሰላለፍ አንጻር በታደራ ያቋም አንጻር የኢትዮጵያ ጦር አሁን ያለበት ደረጃ እኔም ከነበርኩበት ያኔ እንደ በአፍሪካ የሚያስፈራ ጦር የሚባል ነበር ኢትዮጵያ የነበራት ነበርኩበት የጦር ክፍል። ነገር ግን አሁን እኔ ከነበርኩበት ጊዜ የተሻለ ጦር እንደተገነባ አውቃለሁ። በአቋምም በአካልም በተክለሰውነትም እንደገና በስልጠናም ዘመናዊ ስልጠና በመውሰድም ቴክኖሎጂን የጦርነት ቴክኖሎጂዎችን በመጠቀም የኛ ሰራዊት በተሻለ ብቃትና ደረጃ ላይ እንደሚገኝ አምናለሁ። በተጻራሪ ደግሞ የቲፒኤልኤፍ ያሰማራቸው ያሉ በድሜ ህጻናት የሆኑ ወጣቶች አረጋውያን በጦርነት ላይ ማካፈል ያው ኃላፊነት ከማይሰማው ተቋም የሚመነጭ እንጂ እነዚህ ህጻናት በጦርነት ላይ በአሁኑ ሰዓት በዚህ መንገድ መሰለፍ የማይገባቸው ነበሩ። ነገር ግን ጦርነቱን የጦርነቱን መንስኤ ስናይ ጦርነቱ ኮሪደር እናስከፍታለን ነው። በኡመራ በኩል ያለውን ወደ ሱዳን የሚያገናኘውን ኮሪደር፣ በሰመራ በኩል ደግሞ ወይም በሚሌ በኩል ደግሞ አሰብና ጅቡቲን የሚያገናኘውን ማነው አሰብና አዲስ አበባን ጅቡቲና አዲስ አበባን የሚያገናኘው መንገድ ለመቁረጥ እና እርዳታ በቀጥታ ለነሱ እንዲደርሳቸው ለማድረግ ነው። ከዚህ ግብ አንጻር እንደነሱ ሆኜ ባየው ትክክል ነበር ግቡ፣ የቀረጹት ግብ ትክክል ነበር። ምክንያቱም አላማቸው የኢትዮጵያን መንግስት ወደ ድርድር ማቅረብ ነበር። ግን ይሄ ነገር ባልተሳካ ጊዜ፣ ይሄን ነገር ማሳካት ባልቻሉ ጊዜ ግን የሄዱበት መንገድ ትክክል አልነበረም። በእነሱ ቦታ ሆኜ ብመለከተው ማለት ነው። ይሄንን ማሳካት ካልቻሉ የቅዳችን ይሄ ነበር፣ ይሄን ግን ማሳካት አልቻሉም። ይሄን እንዴት ልናሳካ እንችላለን ብሎ ያንን ስኬት ሊያመጣ የሚችል ሌላ ስትራቴጂ መቀየስ ይገባቸው በተከፈተ ሁሉ በግባት ሲጀምሩ ህዝባቸውና ሰራዊታቸውን ወጥመድ ውስጥ ነው ያስገቡት። ገብቶ የማይወጣበት ሁኔታ ውስጥ ነው ያስገቡት። የመስዋዕትነቱን መጠን ከሚገባው በላይ ነው ያደረሱት። ከዚህም በላይ ደግሞ አላስፈላጊ ጭፍጨፋ ውስጥ በመግባታቸው ከህዝብ ጋር ቅራኔ ውስጥ ገብተዋል። የህዝብ ለህዝብ ቅራኔ ማለት ነው። የተጎዳው የአፋር ህዝብ፣ የተጎዳው የአማራ ህዝብ፣ የተጎዳው በዛ አካባቢ የተፈናቀለው ህዝብ ነገ ምንድነው ለዛ በዛ ግንባር ለተፈጠረው ምላሽ የሚሰጠው ብለን ብንል እኔ ያስፈራኛል። ያ ነገር በኋላ ምላሹ ከባድ እንደሚሆን፣ ምክንያቱም ከብት ጭምር የተገደለበት ጦርነት ነው። ከብት ደግሞ ሚንስ ኦፍ ሰርቫይቫል ነው፣ ሰብሲዲ ነው፣ ህዝቡ መኖሪያው ነው። እና መኖሪያውን ስታሳጣው ህይወቱን እንዳሳጣ ሆኖ የሚቆጥረው እና ጦርነቱ በጣም በሚያስጠላ ሁኔታ ወደ ደቡብ ጎንደር ለማጥቃት የተደረገው ሙከራ በተለይ ነፋስ መውጫ ላይ፣ ደብረ ዘቢጥ ላይ፣ ደብረ ታቦር ላይ የተካሄደው ጦርነት አላስፈላጊ መስዋዕትነትና አላስፈላጊ ጦርነት ነበር። የህዝቡ ምላሽ ደግሞ በዛ በኩል ታያለ። ያ ደብረ ዘቢጥ፣ ነፋስ መውጫ፣ ደብረ ታቦር የሚባሉ ከተሞች እነ ጉናን ተራራ ከጀርባ አድርገው የተቋቋሙ ከተሞች ናቸው፣ ወታደራዊ ከተሞች ናቸው። ከመቋቋማቸው እንኳን አንጻር አንድ የወታደር ኤክስፐርት ያንን ተፈጥሮ መሬት አይቶ ይህንን አካባቢ ለመውረር ምንድን ነው የሚያስፈልገኝ ብሎ ማሰብ አለበት። ጉና ተራራ ወጥተህ ስጨርስ እኮ የአየሩ ሁኔታ በጣም ከባድ፣ ሰው መተንፈስ እንኳን አይችልም ጉና ላይ ወጥተህ ማለት ነው፣ ከቅዝቃዜው የተነሳ። በእርግጥ በዛ ሰዓት ክረምት ነበረ። የኢትዮጵያ መንግስት አየሮችን የጦር የአየር ጀቶችን የጦር ጀቶችን የመጠቀም አቅሙ በጣም ያነሰ ነበር። ጥሩ ነበር፣ ወቅታዊ ነበር። ነገር ግን ተፈጥሮና የህዝቡን ባህሪ አላወቁትም ነበር። የህዝቡ የተዋጊነት ባህሪ ጋይንት የሚባለው ህዝብ በጣም ተዋጊ ህዝብ ነው። በጣም ተዋጊ ህዝብ ነው። መሬቱ ተዋጊ ነው። ህዝቡ ተዋጊ ነው። የመንግስት ድጋፍ ያለው ነው። እዚህ ቦታ ላይ ጦርን ወስደህ ማፍሰስ ውጤት አልባ አድርጓቸዋል። ከዛ በፍጥነት ነው የወጡት። ከዛ በኋላ ግን በዚህ በደላንታ ግንባር፣ በኩታበር ለመግባት ያደረጉት ጥረት፣ በተንታ ደሴ ከተማን ለመያዝ ማለት ነው ያደረጉት ጥረት፣ በሀይቅ፣ በቢስቲማ፣ በወረባቡ፣ በእነዚህ ቦታዎች ላይ ያደረጉት እንቅስቃሴ የህዝብ መከታ ነበረው፣ ምከታ ነበረው። ከህዝብ ጋር ነው በቀጥታ የተዋጉት፣ ከመከላከያ ጋር ሳይሆን እና የህዝብ ለህዝብ ጦርነት አደረጉት ማለት ነው። ይሄ ምን ያህል ፖለቲካሊ ይጠቅማቸዋል እኔ ለህወሓት መሪዎች ብዬ ባላምነው፣
ነገር ግን የህዝብ እንደሚያጣባ ጦርነት ነበር ማለት ይችላል። ደሴ ከተማን ራሱ ለማያዝ ያደረጉት ጥረትና ውጤት ከጥረት ከከፈሉት መስዋዕትነት አንጻር ተገቢ አልነበረም ብዬ ነው ማለት። ምክንያቱም ያንን ደሴ ከተማ ለማያዝ 50 ሺህ ሰው ካጣህ ለምሳሌ ማለት ነው 50 ሺህ ሰው ሊሞትም ሊጎዳም ይችላል በጦርነት ግን አተ ምንድን ነው ያተረፍከው ብለብትል በኩባያ ጠጥተ በባልዲዋ እንደ መጥፋት ያህል ነው በጦርነት ስትራቴጂ ማለት ነው። እና የማይጠቅምን በተለይ የኢትዮጵያ መከላከያ ጦርነቱን እየመራ ያለው ባነስተኛ መስዋዕትነት ትልቅ ድል የመጨበጥ ነው። ምን ማለት ነው? የጦርነት ስትራቴጂው ራሱ ተከላካዩ ጦር አንድ ሆኖ አጥቂው ጦር 3 ነው 3 ለ 1 ነው ሬሽዮው ራሱ የጦርነቱ ሬሽዮ። ስለዚህ 3 ወታደር ገሎ አንድ ወታደር ማዳን ከቻለ በጣም ትልቅ ስትራቴጂ ነው። እነሱ ግን 50 ሺህ ሰው አፍስሰው 5 የማትሞላ ቦታዎችን ለማያዝ ካደረጉ የሰው ኪሳራ ይታይባቸዋል ማለት ሰው አልቋል። ነገር ግን የተገኘው ውጤት ያለቀው የተከፈለው መስዋዕትነት ያክል ውጤት አልነበረም ማለት። ይሄንን በዚህ መንገድ የሚመራ ጦርነት በጣም ህዝብ ጭራሽ ነው የሚሆነው፣ ንብረት ጭራሽ ነው የሚሆነው፣ አገር አጥፊ ነው የሚሆነው። እና ኃላፊነት የማይሰማቸው ሰዎች ጦርነቱን እንደመሩት እናያለን። በወራስ ግን በመንግስት በኩል ጦርነቱን የሚመሩ ሰዎች አንደኛ የጦር አዋቂዎች ናቸው፣ ሁለተኛ ኃላፊነት የሚሰማቸው፣ ሶስተኛ ተጠያቂነት ያለበት መንግስት ነው፣ በህዝብ የተመረጠ መንግስት ነው። ስለዚህ ይህንን ጦርነት በአግባቡ ነው እየመራው ያለው። ህዝቡ ሊረዳ ያልቻለው ግን ከሌ ከተማ ተለቀቀ ከማለት አንጻር ካልሆነ በስተቀር ከጦርነት ስትራቴጂ አንጻር ግን ማያዝ የሚገባበትን ቦታ ይዞ ማያዝ የሚገባ ማምጣት ያለበትን ድል እያመጣ ያለ ሰራዊት ነውና ለሰራዊቱ ትልቅ አክብሮትና ምስጋና ነው ያለኝ፣ እንደ ወታደር አይን ሳይው ማለት ነው። እንደ ህዝብ ግን ለወሎ ህዝብ ያለኝ መልእክት ምንድነው? ከዚህ በኋላ ባስቸኳይ የሚለቀቁ ቦታዎች ላይ ተመልሶ ህዝቡ እንዲሰፈር ያደረገ ለሰራዊቱ ደጀንነቱን ያረጋጋጠ ያጠበበ የሚሄድ ስትራቴጂ የታያዙትን ቦታዎች ያጠበቡ የህዋትን የንቅስቀሳ ቀጠናዎችን ያጠበቡ በመጨረሻ ህዋትን ከስር ከመሰረቱ የመንቀል ስራ ከተሰራ እንዳልከው ወሎ መቀበሪያው ይሆናል ማለት ነው። እንደተባለው ወሎ የህዋት ፍጻሜ ይሆናል ማለት ነው። ህዋት ከተወለደበት ቀን ጀምሮ እስከ ሞተበት ቀን የሚተረክበት ቦታ ይሆናል ማለት ነው። እዚህ ቦታ ተመሰረተ፣ እዚህ ቦታ ተቀበረ ተብሎ የሚጻፍ ታሪክ ይኖራል ብዬ አምናለሁ። መልካም። እንግዲህ እስቲ የወሎን የመጨረሻ ውይይት እንድናደርግ። ምንም አንተ ወሎ ላይ በነበርክበት ጊዜ ብዙ የህይወት ገጠመኝ ነበር። የኦሮሞ ማህበረሰብ አለ፣ የአማራ ማህበረሰብ አለ፣ የትግሬ የተለያዩ ማህበረሰቦች አሉና እስቲ ወሎን እንዴት ትገልጸዋለ? እንደው በጦርነትም ጊዜ ቢየ ነበር ጊዜ በነበራችሁበት ጊዜ የወሎ ማህበረሰብ አመለካከት ለመከላከያ የነበረው ነገር ትንሽ ብንጫወት። ወሎ በጣም እኔ ብዙ መልካም ትዝታዎች ነው ያሉኝ። ህዝቡ እንግዳ ተቀባይ ነው፣ ደግሞ ሚክስድ ህዝብ ነው። በጣም ህዝቡ ስብጥር ያለው ህዝብ ነው። እኔ አሁን የሚገርም ነገር ወሎ ውስጥ ኦሮሞ አለ በተለይ ይገርመኛል። በጣም ከተሞቹ ስማቸውን ብታይ የኦሮሞ ቅኝት እንዳለባቸው ታለ ወረይመኑ፣ ወረይሉ፣ ወረባቡ፣ ቃሉ ያልክ ብትሄድ እነዚህ በሙሉ በጣም የሚተቀላቅሉ የኖረ ህዝብ ነው። እና ወሎ ብሎ ነው እንጂ የሚለው ከሌ ኦሮሞ፣ ከሌ አማራ፣ ከሌ ትግሬ የሚል እኔ ወሎ ስኖር ሰምቼ አላቅም። አንደኛ ህዝቡ እንግዳ ተቀባይ ነው፣ ብሉ ጠጡ ነው፣ ተጫወቱን። ለወታደሩ ያለው ሪስፔክት አሁንም ድረስ ወዳጆች አሉኝ። ያኔ ወታደሮ ወዳጆቼ የነበሩ ወሎ ውስጥ ያሉ ጓደኞቼ አሁንም ድረስ አሉ። ዛሬ ደሴ ተያዘ፣ ኮምቦልቻ ተያዘ የሚባለውን እንኳን ስሰማ እነዛ ወዳጆቼን አስባለሁ። ምን ሆነው ይሆን? በንግድ ስራ የሚተዳደሩ በተለያዩ ልማት በግብርና የሚተዳደሩ ሰዎችን አውቃለሁና ለወታደር ያላቸው ሪስፔክት በጣም ቀላል አይደለም። እንደው ወታደር ይጠብቀኛል የሚል ነው። ከሌላው ህዝብ የሚለየው ወሎ ወታደር ይጠብቀናል ብሎ ስለሚያስብ ለወታደር የሚያስፈልገውን ነገር ሁሉ ያደርጋል። ግን ራሳችን እንጠብቃለን አይሉ። እኔ ሌላውን ህዝብ ሳይ አሁን የጎንደርን፣ የጎጃምን፣ የወልቃይትን ሳይ መሳሪያ ያሌለው የለም። ወሎ ውስጥ ግን መሳሪያ አይደል የምታየው። ቤቱ ስትሄድ ማርቅቤ ብር በፍራሽር ተጠቅጥቆ ነው እንጂ የምታየው መሳሪያ እንኳን የላቸው። እና
ይሄ ህዝብ በጣም የተዋጊነት ባህሪ የሌለው የፍቅር ባህሪ ነው፣ እንግዳ ተቀባይነት ባህሪ ያለው አብልቶ አጠጥቶ ማይጠገብ እንግዳ የሚቀበል ለወታደር ለሀገሩ ለኢትዮጵያ ትልቅ ክብር ያለው ህዝብ ነው። ይሄ ህዝብ በዚህ አይነት ውርደትና በዚህ አይነት ጥፋት ውስጥ መግባቱ በጣም ያሳዝነኛል። አጥፊዎችም ቢሆን ተሳስተዋል የወሎን ህዝብ መንካታቸው ብዬ አምናለሁ። መልካም እንግዲህ ስለወሎ ህዝብ እንግዳ ተቀባይነት ስንወያይ እንዲያጫውትከኝ ነገር አለ ስለወሎ ጥጅና ስለ ክላሹ ማለት ነው እሱን ማልጠቀመው የሚለው ነው። በጣም የሚገርመው ነገር እኔ ጦርነት ላይ በተለይ ዘንዶ የሚባል ጦር ነበረ፣ አላማጣ፣ ኮረም፣ ሐሙሲት፣ ሰቆጣ ባለው እንትን ውስጥ ተዋጊ ሽምቅ ተዋጊዎች ነበሩ። ወሎና አንድ ባንድ የሚተኩስ መሳሪያ ይዘው ነው ከኛ ጋር የተሰለፉት የነበረውና ጦርነቱ ላይ አንዳንድ አውቶማቲክ መሳሪያ ያዙ ወታደሮች ሲወድቁ አውቶማቲኩ መሳሪያ ያዙ ይጠቅማቸዋል ብለን ስንነግራቸው አረ ለሱ ያልበጀ ብለው ነበር የሚሉት ያኔ። ምክንያቱም ጦርነትን እንደ ሚንስ ኦፍ ላይፍ አያዩትም። ጦርነትን የመጨረሻ ግብ ነው አርገውም አይፈልጉም። ሰላም ነው የመጨረሻ ግባቸው። ተዋጊ አይደሉም ማለት አይደለም። ለመዋጋት ካመረሩ ደግሞ ለመዋጋት እንደነሱ የጨከነ እና ተዋጊ የለም። እኔ በገጠመኝ የጦር ግንባሮች ውስጥ ካየኋቸው እነ ቡግና አይና የሚባሉ አምደወርቅ የሚባሉ ቦታዎች ላይ የሚዋጉ ወረዳ አስተዳደር ጌታሁን የሚባል ጓደኛ ነበረኛ። እነ ጀራላ አሰፋፈሩም የዘመቻ መምሪያ ነበሩ። ከዚህ በፊት በዚህ ሚዲያ ላይ አይቻቸዋለሁ እና ዘመቻውን የሚመሩት እነ ሰፋ አፈሮም ነበሩ። አብረን በዚህ ጦርነት ውስጥ ካሳለፍናቸው ሰዎች ውስጥ ማስታወሳቸው እነ ጀራል ጥላሁን አርጋው የጦር አዛዦች ነበሩ። እነ እምሩ የሚባሉ የመረጃ መኮንኖች ነበሩ። ማክሰኞ በቃ የወሎን ሁኔታ እንደዚህ በቃ ፈትፍተው የሚያጎርሱ ማፑን የሚያሳዩን ገጸ ምድሩን የሚያስረዱን እና እያንዳንዱ ወታደር ስለ አገሩ ስለሚዋጋለት አገር በቂ እውቀት ነበረው። እኔ በተለይ በአየር ቅኝት ከነምሩ ጋር ዞር ስለነበረ በቃ ወሎ ክፍለ ሀገር እያንዳንዱ መሪ አሁን ጎሊና፣ እነዚህ በጣም የሚገርመው ህዝብ ያለቀባቸው ቦታዎች ጋሌኩማ የሚባሉ ቦታዎችን በደንብ በአካል በመሬት ለቅጠን አይተናል። ስድስት ወር በእግር ተጉዞ ወታደሩ የተዋጋባቸው መሬቶች ሁሉ አሉ። ዞብል ተራራን እያንዳንዷን ዞረን አይተናታል። እና ይሄ ምድር ከህዝቡ ጋር ስታገናኘው በቃ የሰላም ምድር ነው። የጦርነት ምድር መሆን የሌለበት ስፍራ ነው። ለጦርነት ስትራቴጂ ትመርጠዋለህ እንጂ ህዝቡን ግን ለጦርነት ልትጠቀምበት አችልም። ህዝቡ ውስጥ ሰላም ፈላጊ ነው፣ ጦርነት ማይፈልግ ህዝብ ነው። ማንኛውም ሰው አርሂቡ ብሎ የሚቀበል ህዝብ ነው። ይህንን ህዝብ ወደ ጦረኛነት እንዲቀየር ማድረግ ኃላፊነት የጎደለው የጦር አመራር ባህሪ ነው ያመጣውና አሁን ህዝቡ ራሱን ወደ መከላከል ሄደ። ራሱን በቃ በፋኖ ተደራጅቶ ራሱን ወደ መከላከል እንግዲህ አንጥፎ ጎዝጉዞ የተኛውን በሬ ነካክተው ያደርጉታል አውሬ እንደሚባለው ህዝቡን አሁን ወደ ተዋጊነት ቀየሩት። ይሄ የሰላም ህዝብ የነበረ ነው። በጣም የሚገርመው ነገር ወራይል ውስጥ አንድ ቦታ ላይ እኛ ሄደን በቃ ያቀረቡልን ግልገል ፍየል ታርዶ በልተን ጠጥተን አንጠግብለናቸው ጉመድ የሚባል ጠጅ አቅርበው አብልተውን አጠጥተውን ተነስተን እንኳን መሄድ አቃተን። ጉመድ ለካ እግር የሚይዝ ነበርና ከዛ መንቀሳቀስ በሉ አጎዛ አንጥፉላቸውና ይተኙ ተባለ። ይሄ እንዲህ አይነት አንጥፎ አጎዛ አንጥፎ የሚቀለበልን ህዝብ ወደ ጦረኛነት መቀየር በጣም መቆስቆስ ነበረባቸው ማለት ነው። በተለያየ መንገድ እንዲያመው ይሄ ህዝብ እንዲያመው መደረግ ነበረበት ወደ ጦረኛነት እንዲቀየር እና ይህንን ህዝብ አሁን ተመልሶ ወደ ቀድሞ ባህሪ ወደ ሰላማዊነት እንዴት እንመልሰዋለን የሚለው ያሳስበኛል። መንግስት ይህን ማሰብ አለበት። አሁን በቅርቡ እንደውም ማስበው እኔ ጦርነቱ ወደ መጠናቀቂያው እየሄደ ነው፣ እያየነው ነው ያለ ነው። ግን የተለቀቁ ቦታዎች በሙሉ የተፈናቀሉ ሰዎችን በአስቸኳይ ልክ ከጦርነቱ እኩል ወደ ቦታቸው የሚመልስ ስራ መሰራት አለበት። አንደኛ ጦርነቱን በአጭር ለመጨረስ ይጠቅማል። ሁለተኛ የተፈናቀለውን ህዝብ ወደ መሬቱ መመለስ በራሱ የሚያመጣው የጦርነት ዳይናሚክስ አለ፣ የደጀን ዳይናሚክስ አለ። ማለትም ጦር በደጀን ሲደገፍ ውጤታማ ይሆናል። አሁን እነሱ ያጡት ይህንን ነው። በጥልቀት ማጥቃት ውስጥ ገብተው ደጀን እያጡ ሄዱ። ከኋላ ደጀን የላቸው፣ ከኋላ ጠባቂ የላቸው። ወደኋላ መመለስ አይችሉ፣ ወደፊትም መሄድ አልቻሉም። እና እንደዚህ አይነት አጣብቂኝ ውስጥ ገብተዋል። ሌላ ተአምራዊ ኃይል መጥቶ በክንፍ ካላወጣቸው በስተቀር በየትኛውም መንገድ ከዛ ቦታ ላይ ሊወጡበት የሚችሉት
እንትን እነዛ ያሳዘናው እነዛ ህፃናት ልጆች በዚህ ተገፍቶ በስንት ኪሎ ሜትር በመኪና ተነርቶ መጥቶ ሊሆን ይችላል። አሁን ግን በግር ተጉዞ ሊደርሱት የማይችሉት ርቀት ውስጥ ነው ያሉት። እና እንዴት አርጎ ነው ይሄንን ጦርነት ኃላፊነት የጎደለው ጦርነት የጀመሩት ብዬ አስባለሁ። ምክንያቱም እነዚህ ህፃናት ልጆች ያላቸው እድል ምናልባት ለጦር እጅ ቢሰጡ ነው የተሻለ እድል ያላቸው። ለህዝቡ እጅ ቢሰጡ ነው የተሻለ እድል ያላቸው። ህዝቡ ልጆች ያሉት ስለሆነ እንደራሱም ልጆች ስለማያቸው ተንከባክቦ ለመንግስት ያስረክባቸዋል ብዬ አምናለሁ። የራሱን ልጅ አይገልም የጠላቴ ልጅ ነው ብሎም አይገልም። ይሄን ያህል ማቹር ህዝብ ነው ህዝቡና ይሄን አድርጎ ህዝቡን ወደ ሰላም አምጥቶ የትግራይን ምድር ወደ ሰላም እንዴት እንደሚመጣ ካሁኑ መታሰብ አለበት። ካሁኑ መንግስት እንዲህ አድርግ ተብሎ አይመከርም። ብዙ አማካሪዎች አሉት መንግስት፣ ብዙ የጦር አዋቂዎች አሉት፣ ብዙ የኢኮኖሚ አማካሪዎች አሉት። የሀገሪቱ ኢኮኖሚ በአስቸኳይ ሪከቨር ማድረግ አለበት። ይህን ለማድረግ ሰዎች ወደ ቦታቸው በአስቸኳይ መመለስ አለባቸው፣ ወደ ተፈናቀሉበት ስፍራ መመለስ አለባቸው። ይህን ለጦርነቱ ራሱ ማጠር ውጤታማነት በጣም አስፈላጊ ነው ብዬ አምናለሁ። መልካም። እንግዲህ አቶ ኤፍሬም ጥልቅ የሆነ ሙያ ትንታኔ ስለሰጡን የወሎ ግንባር ምን እንደሚመስል ምን ቢደረግ የጦርነቱ ፍጻሜ ደግሞ ወዴት አቅጣጫ እየሄደ እንደሆነ ሙያ ትንታኔ ስለሰጡን እጅግ አድርገን እናመሰግናለን። እንግዲህ ያው የህዝቡ ባህሪ በጣም የሚገርም ነው። አንድ እኔ የሰማሁት መረጃ ከትግራይ ከሚመጡ ወጣቶች መሀል ከተማረኩት መሀል አንዷ ድንገት ለካርቡዝና ትወልዳለች እና አንድ ገበሬ ቤት እና ምን እያረጋችኋት ነው ምናምን ብሎ ጋዜጠኛዎች ጠይቅ፣ ምን እናደርጋለን እያረስናትና ነው አሉ። እያረስን ምን እናደርጋለን አሉ። እና እንዲህ አይነት ማህበረሰብ እንዲህ አይነት ማህበረሰብን ወደ ጦር መክተትና በጦር ደግሞ በማያውቀው ጦር ራሱን ዋጋ ማስከፈል ወደፊት ትንሽ ችግር ይፈጥራል። እና እንግዲህ የጦርነቱን ፍጻሜ እግዚአብሔር በቅርቡ ያርገው፣ ሀገራችን ወደ ልማቷ ወደ እድገቷ ትሄድ ብለን እንደው ወደሚቀጥለው ሀሳብ ደግሞ እንመጣለን። እንግዲህ እርስዎ ከፍተኛ የጦር ትምህርት በተለያየ ሀገር በመውሰድ ሀገሮትን አገልግሏል። በተለያዩ ደግሞ በደቡብ አፍሪካ፣ በኬንያ በተለያዩ ጉዳዮች ደግሞ ከአሜሪካኖች ጋርም ከተለያዩ የውጭ ድርጅቶች ጋር በጥልቀት በመስራት የውጭዎችን ሳይኮሎጂ በደንብ ያውቃሉ። እና የውጭ ተጽዕኖ በኢትዮጵያ ላይ ምን ያህል ነው? እነዚህ የሚመጡት የውጭ እርዳታ እንሰጣለን ቢሉ ምንም ቢሉ ምን እየሰሩ ነው? ህዝቡስ እንዴት ይረዳቸው? ህዝቡስ ምን ያደርግ? እርስዎ ካሉት አብሮ የመስራት ልምድ ማለት ነው። እንግዲህ ወደ 14 ዓመት ነው ከውጭ ድርጅቶች ጋር የሰራሁት። የተለያዩ ዜጎች፣ ደቡብ አፍሪካውያን፣ አሜሪካውያን፣ ኬንያውያን፣ የታይላንድ ዜጎች፣ የናይጄሪያ ዜጎች ጋራ የመስራት እድል አጋጥሞኛል። ሁሉንም ግን ሳያቸው በጣም የሚገርመው ነገር የሀገራቸውን ኢንተረስት በምንም አይነት ሁኔታ አሳልፎ አይሰጡም። ተቀጥረው የሄዱበት አገር ላይ እንኳን ቢሆን የሀገራቸውን ኢንተረስት ለማስጠበቅ ለሀገራቸው በቂ መረጃ በመስጠት ሀገራቸውን ሲጠብቁ ነው ያየሁት። እና እኛ ኢትዮጵያውያን ከነዚህ መማር ያለብን ነገር እነሱን መንቀፍ ብቻ ሳይሆን ከነሱ መማር ያለብን ነገር ለሀገራችን ምን አድርገናል፣ መንግስትን መወንጀል፣ መንግስት ይሄን አደረገ ይሄን አላደረገ ብቻ። እኔ አንድ አሜሪካ የራሱን መንግስት ሲወቅስ ሰምቼው አላውቅም። አሜሪካ መንግስት በዚህ ዘመን እንደዚህ አይነት ፌይልድ መንግስት ታይቶ አይታወቅም። በአሜሪካ አፍጋኒስታን ውስጥ ጥለው የወጡት የጦር ኃይል መጠን ፈጽሞ የማይታሰብ ነው። አፓቺ ሄሊኮፕተርን ነው ለታሊባን ታጣቂዎች ትተው የወጡት። ትልቅ ውርደት የደረሰበት መንግስት ነው። አንድም አሜሪካዊ ግን አሜሪካንን የአሜሪካን መንግስት ሲነቅፍ አትሰማው። በጣም ይህን የሚያክል ስህተት የፈጸመን መንግስት ሲቃውሞታዊ በሶሪያ፣ በሊቢያ፣ በኢራቅ የተደረገውም ይህንን ነው። እነ ኦባማ ወጥተው ይቅርታ ሲጠይቁ ትሰማለ። እነ ጆርጅ ቡሽ ደብሊው ይህንን ስህተት እንደነበረ ሲናገሩ ትሰማለ። ነገር ግን ህዝቡ ወጥቶ ጆርጅ ቡሽ ልክ አልነበረም ወይም ኦባማ ልክ አይደለም ራሳቸው አድሚት ሲያደርጉ ነው የምታየው። መሪዎቹ ራሳቸው አድሚት ያደረጉትን እንኳን ሲነቅፍ አትሰማም። እኛ ኢትዮጵያን ከዚህ መማር አለብን። እኔ ከአሜሪካኖች ጋር ከተለያዩ ሰዎች ጋር በመሰራት ያገኘሁት ጥቅም ምንድን ነው? ለተለያዩ ሚሽኖች ይመጣሉ የውጭ ዜጎች ኢትዮጵያ ውስጥ ማለት ነው። ኢትዮጵያ ውስጥ መጥተው ብዙ መረጃ ነው የሚጠይቁን። እኔ ኢትዮጵያን ከመውደዳቸው የተነሳ ነው ብዬ ነው የምጠይቀው። ነገር ግን ለካ ለሀገራቸው የሚጠቅም መረጃ ለማግኘት ነው የሚፈልጉ። ሀገራችንን እንዴት አሁን ካለችበት እንዴት አፕሊፍት እናደርጋለን፣
ይሄ ደግሞ ለሀገሬን የሚጠቅም መረጃ እንዴት ለማቅረብ ይችላል ብሎ ነው ያንዳንዱ ዜጋ የሚያስበው። እኛ ኢትዮጵያውያኖች ግን መንግስትን በመተቸት ደካማ ጎኑን አጉልቶ በማውጣት ጥፋት ላይ ብቻ ትኩረት አድርጎ የጥፋት ዜና በመስራት ብቻ ራሳችንን በጦርነት እየፈታን ያለን ህዝቦች ነን። በቂ መስዋዕትነት ከመከፈላችን አንፃር በቂ በጦርነት ላይ ከመካፈላችን አንፃር የሚገባንን ድል ያላገኘነው በወሬ በመፈታታችን ነው በያምናል። እና በወሬ የማይፈታ መንግስቱን የሚደግፍ ከመንግስቱ ጋር ተጣብቆስ ከመጨረሻ የሚቆም የመንግስት ድካምም እንኳን ቢኖር ዛሬ አይደለም ጊዜው። አገራችንን ካዳን በኋላ አገራችንን አንድ መስመር ካስያዝን በኋላ እንጣያየቃለን። እንደ አንድ መንግስት በህዝብ እንደተመረጠ መንግስት ይሄንን ማድረግ የነበረባችሁን አላደረጋችሁም ተብሎ የሚጠየቁበት ጊዜ ይመጣል። ያስኪ መጣ ግን በህብረትና በአንድነት የመጣውን የውጭም ሆነ የአገር ጠላት መክቶ አገርን አድኖ ከዛ በኋላ ከመንግስት ጋራ የምናወራረደው ነገር ይኖራል ብሎ ከመሰብ ይልቅ አሁን እነዛን ነገሮች ማውራት የተስፋፋላል የውጭም የውስጥም ጠላት መንገድ መክፈትና ለድሉን ማራቅ ይመስለኛል። እና ይሄን ላይ የኢትዮጵያ ህዝቦች በጥብና ተቆርጦ ነው። እኔ ልጄ ያው ባራይል ነው የውጭ ሀገር ባራይል ነው እንግዲህ እዛ የኔን ተከትሎ ይሄደ ይመስለኛል። የኔን እምነትና የኔን አላማ ተከትሎ ነው በቀይ ባህር ላይ ኢትዮጵያ የነበራት የበላይነት አሁን የለም። ከ1000 ኪሎ ሜትር የባህር ድንበር ውስጥ ዛሬ 60 ኪሎ ሜትር ርቀት ላይ የምትገኝ ሀገር ሆናለች። ከቀይ ባህር ማለት ነው 1000 ኪሎ ሜትር የባህር በር ባለቤት የነበረች ሀገር። እንደው በዚያ ጋጣሚ እንደው ማጠቃለያም እንዲሆነን ስላነሳልኝ ብዬ ነው። አዲሱ የኢትዮጵያ መከላከያ ሰራዊት መልክ ያለው ሎጎ አለውና ይሄ ባህር ኃይል ከተዋቀረ በኋላ በተለይ የአሜሪካኖች በዚህ በምስራቅ አፍሪካ በኩል ደግሞ በተለይ በክብር ዶክተር አብይ አህመድ ከኤርትራ ከሶማሌ መሪዎች ጋር በመሆን እየሰሩት ያለውን ነገር አለመወደዱ አሜሪካኖችን ግልጽ ኢትዮጵያን የማፍረስ ሴራ ውስጥ እንደከተታት ያው የሚያወሩ የፖለቲካ ተንታኞች አሉና እርሶ ከሄንን ካነሱ ማጠቃለያ እንዲሆነ ብዬ። በእርግጥ በቀይ ባህር ላይ ኢትዮጵያ አሁንም ቢሆን ተጠቃሚ ነች መብትም አላት። የባህር በር መብታ የንግድ መርከቦቿ በዛ ቀይ ባህር ላይ ነው የሚንቀሳቀሱት። ከራስ ካሳር እስከ ራዱሜራ ብቻ ሳይሆን እስከ ባአብየል መንደብ እስከ ጅቡቲ ድረስ ይደርሳል። ተሻግሮም ሶማሌን ያገኛል። እነዚህ ቦታዎች የሶስቱ የሶማሌ የኤርትራ የኢትዮጵያ ጥምረት ደግሞ የሚፈጥሩት የባህር ኃይል የሚፈጥሩት በዛ አካባቢ የሚፈጠረው የኃይል ሚዛን አሜሪካንን ከፍተኛ ስጋት ውስጥ ከቷታል። ይሄ እንዳይፈጠር ለማድረግ እነዚህን አገሮች በተናጠል በኢኮኖሚ ማዕቀብ በማዳከም በማከላቸው የተነሳውን የርስ በር ጦርነት እሳት በመጨመር እነዚህን አገሮች ማዳከምና ይሄን ህልማቸውን እንዳይተገብሩ ማድረግ የአሜሪካንን ኢንተረስት ለማስፈጸም ተገቢ መንገድ ሆኖ ስላገኙት ነው የሚሄዱት። ዛሬ የአሜሪካ ቋሚ መልእክተኞች ወደ አፍሪካ የሚመላለሱት ህዝቡን ለመጥቀም አይደለም፣ የአሜሪካንን ጥቅም ለማስጠበቅ በቀይ ባህር ላይ ያላቸውን የአሜሪካንን ጥቅም ለማስጠበቅ ነው። እንግዲህ ይሄንን የታሪክ ምሁራን ይፍቱት እንጂ ታሪካዊ የሆነ የጦር ቤዝ የነበራት አገር ነች አሜሪካ። አሜሪካን ኤርትራ ላይ ቃኘው ስቴሽን የሚባል የጦር ቤዝ ነበራት፣ ዳህላክ ላይ የጦር ቤዝ ነበራት። ያኔ በደርግ ጊዜ ነው ይህንን ያጣችው። አሁን በኤርትራ ነፃ ከወጣች በኋላም ያንን ያጣችውን የጦር ቤዝ መልሳ ልታገኝ አልቻለችም። ዛሬ በጅቡቲ የፈረንሳይ ጦር ቤዝ አለ፣ የቻይና ጦር ቤዝ አለ። አሜሪካ በሶማሌ ውስጥ በባህር ላይ ልታቋቋመው ያሰበችው የጦር ቤዝ አለ። ይህ ሁሉ ኢንተረስት በዛ መስመር ላይ የሚንቀሳቀሱ ማንኛውንም ነገሮች ለመቆጣጠር ካላቸው የመቆጣጠር ፍላጎት አንጻር የመነጨ ነው። ይህንን የመቆጣጠር ፍላጎታቸውን የሚያጨነግፍ ማንኛውም መንግስት ሆነ እንቅስቃሴ በጠላትነት ይፈረጃል። ኢትዮጵያም በጠላትነት ተፈረጃ። የሁሉ ጦርነት ማራገብ የውጭ ዜና ዘጋቢዎች ሁሉ በኢትዮጵያ ላይ የጥላቻ ዘመቻ እስከ ማካሄድ ጦርነቱን የስነ ልቦና ጦርነት እስከ ማድረግ የዘለቁበት ሚስጥር የቀይ ባህር ሚስጥርና ኢትዮጵያ የባህር ኃይል ለማቋቋም የመነሳሳቷ ፍላጎት
የኤርትራና የሶማሌ መንግስታት ከኢትዮጵያ ጎን መቆማቸው ኢቭን ደቡብ ሱዳን ከኢትዮጵያ ጎን መቆማቸው አሜሪካን ያሳስባታል እና ይሄ ምን አድርጋ ነው ኢትዮጵያ ይሁሉ ጣላት የሆነባት ብሎ ዲና ሙፍቲ ሲናገሩ ሰምቻለሁ ምን እንደሚፈልጉ ማናቀም ነው የሚሉት ነገር ግን የቀይ ባህር ጉዳይ የግድቡ ጉዳይ አሜሪካንን በኢትዮጵያ ላይ እንድነሳ አድርጓታል ያው ግብጽ ስትራቴጂካል አላይ ብትሆንም ኢትዮጵያም የአሜሪካ ስትራቴጂካል አላይ ነበረች ግን የግብጽ ነው ያለ አሜሪካ ስለማትሆን በመካከለኛው ምስራቅ ውስጥ ላላት ስትራቴጂ ግብጽ የበለጠ ስለምትጠቅማት ወደ ግብጽ ማድላቷ ከአሜሪካ ጥቅም አንጻር ትክክል ነው ከአሜሪካ ከጥቅም አንጻር ትክክል ነው ነገር ግን ኢትዮጵያን በዚህ ሁሉ ሁኔታ መፈረጃ ፌር ነው ወይ ስንል ግን በምንም መመዘኛ ፌርነስ በአሜሪካኖች ዘንድ አልታየም ይሄንን ነው መልካም እንግዲህ መጨረሻ ጥያቄ ይሄው እንግዲህ በሳለ አስተያየት ስለሰጡን እጅግ አድርገን እናመሰግናለን ህዝቡ በሀገር ውስጥም ከሀገር ውጭም ያሉ ህዝቡ አሁን እርሱን በመዋራበት ሰዓት እና ታማኝ በየኔ ተላይ ኢትዮጵያኖች ወደ ኢትዮጵያ የውጭ ሀገር ኢትዮጵያኖች ያሉ ለመምጣት እየተዘጋጁ ነው እዚህ ያሉ ደሞ ነጮች ኤምባሲያቸውን ሁሉ ለማንሳት አፍሪካኖችንም በገንዘብ እየደለሉ የሚሄዱ ተካይዳልና በዚህ ውስጥ የኢትዮጵያ ነገር እንዴት ይታዩታል ምንስ ያርግ ህዝቡ ማጠቃለያ ሐሳብ አዎ እኔ በተለይ ዲያስፖራ በአይ አም ፕራውድ ኦፍ ዘም ማለት የኢትዮጵያ ዲያስፖራ ለኢትዮጵያ የቆሞናል በታሪክ ውስጥ እንደዚህ አይነት እንቅስቃሴ ተደርጎ ማይታወቅ በሰው ሀገር ላይ ያንንም ያክል ሞቢላይዜሽን ፈጥሮ ያንን የኢትዮጵያ ድምጽ መሆናቸው በጣም አስደንቆኛል የነታማይም ብቻ መምጣት አይደለም እኔ እንደውም ሌሎችም ዲያስፖራዎች ወደ ኢትዮጵያ መመለስ ምክንያቱም አገራቸውን በኋላ መተው ከመያጣት አሁን መተው ቢያድኗት ነው የሚመረጠው ምክንያቱም አገራችን አት ክሪቲካል ፖይንት የጠላቱ ብዛት ይሄ ነው የምትለው አይደለም ውስጥ ያለ የውስጥ ጠላት አለ ጥቅም ያጣ በዚህ ስርዓት ውስጥ ጥቅም ያጣ ያኮረፈ አለ የግድ አንድ ብሔረሰብ ብቻ አይደለም ብዙ ብሔረሰብ ውስጥ የተደበቁ ብዙ ጥቅም የቀረባቸው ዝርፋ የቀረባቸው አክሩፎ የተቀመጡ ሰዎች አሉ። ይሄ ስርዓት ጎርቶናል ብለው የሚያስቡ እንደገና ይሄ ፍለፊት ጦርነት አለ። የውጭ መንግስታት ደግሞ በራሳቸው ኢንተረስት ምክንያት ጠላት አድርጎ ኢትዮጵያን ፈርጀዋልና ይሄ ሁሉ ጠላት በበዛበት ጊዜ ወነተኛ ኢትዮጵያ ልጆች በአንድነት ቆሞችን ሀገር መክተው ማዳንና ወደ ቀደመው ክብሯ መመለስ ስራ መስራው ጊዜ ነው። እኔ እንደ ኦፖርቹኒቲ እንደውም እንጂ እንደ አደጋም አላየው። ለኢትዮጵያኖች የተሰጠ እድል ነው። ራሳቸውን ፕሩፍ የሚያረጉበት ባደዋ አባቶቻችን የሰሩትን ጀግንነት ደግመን የምንፈጽምበት እድል እግዚአብሔር ደግሞ ሰጥቶናል። ይሄንን እድል ባንጠቀም ብንቀር ለኛ ጥርስ ማፋጨት ይሆናል። ብንጠቀምበት ደግሞ ክብርና ታሪክ ይሆንልናል ብያምናለሁ። አቶ ኤፍሬም ዘርፉ እንግዲህ በወቅታዊ ጉዳይ ላይ ትኩረት አድርገን በእነዚህ በሶስት ነጥቦች ላይ ሙያ አስተያየት ስለሰጡን ትንታኔም ስለሰጡን በአድማጭ ተመልካቾቻችን ስም እያመሰገንን ወደፊትም በወቅታዊ ጉዳይ ላይ እንደዚህ ፖለቲካዊ ወታደራዊ ትንታኔ እንደሚሰጡን እየተማመንኩኝ ለዛሬው በዚህ ጨረስን። እኔም በጣም አድርጌ ነው ማመሰግነው ይህንን ዩቲዩብ ምክንያቱም የህዝብ ድምጽ መሆን መቻላችሁ በዚህ ዘመን አንዱ የጦርነት አካል ነው። አንዱ ጦርነት የሰነ ልቦና ጦርነት ስለሆነ ይህን ሰነ ልቦና ጦርነት ምናሸንፈው እውነተኛ ግንዛቤ ህዝቡ ጨብጦ እንዲቆም በማድረግ ነው እና ይህን ስራ እየሰራችሁ ስላላችሁ በጣም ላመሰግናችሁ ወዳለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ውድ የአንዳፍታ በአድማጭ ተመልካቾቻችን የዛሬ ቆይታችን ይህን ይመስል ነበረ። ይህንን ፕሮግራም ሰብስክራይብ፣ ላይክ፣ ሼር በማድረግ ለብዙዎች ተደራሽ እንዲሆን የበኩሎቻችሁን ተወጡ እያልኩ ተሾመ ሽፈራውን ሰላም ለኢትዮጵያ መልካም።